ሰላም ጤና ይስጥልኝ እንዴት ከርማችሁልኛል ዛሬ ደግሞ በተለያዩ ዱቄቶች ከግሉተን ፍሪ የሆነ እንጀራ ሊጥ እንዴት እንደምናቦካና እንደምንጋግር አብረን እንከታተላለን ወዳለኝ ግብአት ስገባ እስከ 150 ግራም የሚሆን የጤፍ ዱቄት አለኝ ይሄ ደግሞ ዲንክልሜል የሚባለው ዱቄት ነው ከገብስና ከስንዴ መሃል ያለ ከግሉተን ግን ነፃ የሆነ ዱቄት ነው ይሄ ደግሞ ፖሌንታ የሚባለው የበቆሎ ሸርከት ተደርጎ የተፈጨ ዱቄት ነው እዚህ ጋር ደግሞ ደረቅ እርሾ አለኝ እዚህ ጋር ጥብርሾ አለኝ ከባለፈው ሊጤ የተረፈ ማለት ነው 1 ሊትር ሞቅ ያለ ውሃ አዘጋጅቻለሁ ጨርሼ እንደምጠቀምና እንደማልጠቀም በኋላ በስተመጨረሻ አብረን እናየዋለን እንግዲህ ወደ አቦካኪ ገባለሁ አመሰግናለሁ በቅድሚያ የሚጀምረው በእርጥብ እርሾ ይሆናል እና ሁሉንም ነገር አንድ ላይ መደበላለቀው ምንም አይነት ቀላል ነገር ነው ሁሉንም ነገር ድብልቅ አድርገን አንዴ ነው መከተው ይሄንን ከታለሁ እና እርሾ ትንሽ ስለሆነ በደንብ እንደዚህ ያለልቅ ይከተዋለሁ ለመቀጠል እንዳለ ዱቄቶችን ከታለሁ ጤፍ ዱቄቱን ይሄንን 1 ኪሎንም ዱቄት አንድ ላይ ነው ከተው ምንም አላስቀርም የበቆሎ ዱቄቱ ደግሞ ሸርከት ያለ ነው እና ደግሞ ስለሚያደርግ በጣም ትንሽ ነው የምከተው እንደዚህ በቂ ነው ያው አይኑ እንዲያሳምረው ነው ደረቅ እርሾን ከታታለሁ ትንሽዬ ነበረች ያው ስለተጠቀምኩበት ማለት ነው ከፍቼ በጣም ትንሽዬ ናት ለዚህ ከታታለሁ ምክንያቱም አሁን እኛ ጋር በጣም ቀዝቃዛ ነው ክረምት ነውና ያስፈልጋል ይሄ በጣም ከዛ ከውሃይ ውስጥ ያው 800 ሚሊ ሊትር የሚሆነው ከትቻለሁ ካነሰኝ ደግሞ በኋላ ላይ እንደገና የተቀረውን ጨምራለሁ ማለት ነው እና እኔ ዛሬ ይሄ በእንቁላል መምቻ ማሽን ማቦካው በእጅ ማቦካት ይቻላል ያው በደንብ ብናቦካው በእጅም ያው ነው እኔ ግን ይሄ ፈጠን ስለሚያደርገኝ እና ደግሞ በጣም ቆንጆ ውጤት ስለሚያመጣልኝ ይሄንን መርጣለሁ አሁን አቦካውና ጨርሳ ሳያቻለሁ ማለት ነው አሁን እንደዚህ በጣም ፍር ስላለ እንደገና የተቀረውን 200 ሚሊ ሊትር ሙቅ ውሃ ጨምርበታለሁኝ አሁንም ከወፈረ እንደገና መጨመርበት ይችላል ማለት ነው ያየን ምናወቀው እኔ እንደዚህ ቀስ አርጌ በለስላሳው ፍጥነትን ማቦካው በደንብ በቃ በእጅ እንደሚያቦካ አድርጎ ቀስ ብሎ ነው የሚያቦካልኝ እና አንድ 4-5 ደቂቃ በደንብ እንደዚህ አቦካዋለሁ ማለት ነው ሲቦካ በጣም ይወዳል በዚህ መልኩ እንግዲህ አብኩቼ ጨርሻለሁኝ አሁን ከድኜ እስከ ነገ ድረስ ኩፍ እስኪል ጠብቃለሁኝ ማለት ነው ነገ አቅጥኜ ጋግረዋለሁኝ እና ነገ ተመልሰን እንገናኛለን አመሰግናለሁ
አሁን ደግሞ ካቀጠንኩት ከ8 ሰዓት በኋላ ነው እንደዚህ ውሃ ቀርሯል እና አሁን በቃ ስብየበጥብጬ መጋገር ነው እና የሚወጣው እንጀራ አብረን እናያለን ማለት ነው። አመሰግናለሁ።